የትራንስፖርት ዘርፍ ከህዝብ ማመላለሻ አገልግሎት አንጻር ሲቃኝ ያልተረጋጋ የአሰራር ስርዓት የኢትዮጵያ ዋና ፈተና ክፍል 6 በካሳ ያለው ካሳ ማዕቀፍ 1 የከተማ የህዝብ ማመላለሻ አገልግሎት የአዲስ አበባ ከተማን እንደማሳያ አንድ የከተማ ህዝብ ማመላለሻ አውቶቡሶች አንበሳ አሊያንስ ፐፕሊክ ሸገር የሚባሉት የዚህ አገልግሎት ባለቤቶች በተሰማሩባቸው መስመሮች እጅግ የተሻለ አገልግሎት ይሰጣሉ በተለይም አንበሳ የከተማ አውቶቡስ አገልግሎት በስራ ላይ የቆየበት ዕድሜና ልምድ ጥሩ የጠቀመው ይመስላል ትራንስፖርትን በባለቤትነት ይዞ ከሚመራው የመንግሥት መሥሪያ ቤት የተሻለ የቅንጅትና የስምሪ ሥራ አዘርግተዋል ነገር ግን የሚያሰማራቸው ተሽከርካሪዎች የጥራት ደረጃ አነጋጋሪ መሆኑ መካድ የለበትም ቀደምቶቹ አውቶቡሶች በዕድሜ ብዛት እርጅና ተጫጭኗቸው ማቃተት ከጀመሩ ውለው አድረዋል አዳዲሶቹ ደግሞ ከፍተኛ የጥራት ችግር ያለባቸው በመሆኑ ያለ ዕድሜያቸው ሲቀጩ እየተስተዋሉ ነው በዚህ ሳቢያ ለአገልግሎት ከሚሰማሩት የተወሰኑት በየጎዳናው ብልሽት አቁሟቸው ሩቅ አስቦ የሚገለገልባቸው መንገደኛን ቅርብ ያሳድሩታል አንዳንዴም በሚስተዋልባቸው የቴክኒክ ጉለት ሳቢያ ለአደጋ ተጋልጠው በተሳፋሪዎቻቸውና በመንገደኞች ላይ ከፍተኛ ጉዳት ያደርሳሉ የአንበሳ አውቶቡስ እንዲህ ችግር ከተቀረፈና ጥራትና ብቃት ያለው ተሽከርካሪዎችን ለግልጋሎት ማብቃት ከቻለ። በየመንገዱ ተበላሽተው የሚቆሙ ተሽከርካሪዎችን ለማንሳት የሚጣደፈውን ያህል ተሳፋሪዎቹም ሳይጉላሉ ተለዋጭ አውቶቡስ የሚያገኙበትን እድል በዘላቂ የአሰራር ስርዓት መዘርጋት ከቻለ በስምሪት መስመሮች ላይ የሚስተዋሉ መንጠባጠቦችንና አልፎ አልፎ የሚገጥሙ የአገልጋዮች የዲሲፕሊን ጉለቶችን ካረመ እንዲሁም አሰራሩን በዘመናዊ የጂፒኤስ ሬዲዮ ግንኙነት የሚያቀላጥፍበት አቅም ከገነባ ከሁሉም በተሻለ ጥሩ አገልጋይ የመሆን ተስፋ ይኖረዋል የሚል እምነት አለኝ ከዚሁ ጎን ለጎን የ24 ሰዓት አገልግሎት መስጠት ቢችል የሕዝብ አጋርነቱን በተግባር አሟልቶ ማስመስከር እንደሚችል ይታሰበኛል ከቅርብ ጊዜ ወዲህ አገልግሎቱን የተቀላቀሉት እንደ አሊያንስ ሸገርና ፐፕሊክ ያሉ አውቶቡሶችም የስምሪ ተግባራቸውን በዘመናዊ ቀልጣፋ ተደራሽና ደንበኛ ተኮር ማድረግ ላይ የአሰራር መዋቅራቸውን ሊፈትሹና ሊያሻሽሉ ይገባል በእርግጥ ይህን የአቅም ማጎልበቻ ሥራ የብቻቸው አይደለም መንግሥትም ለሕዝቡ ካለው ኃላፊነት አንጻር ከጎናቸው ሆኖ ሊያግዛቸው ይገባል ያም ሆኖ እስካሁን እያየን እንዳለ ነው በራሱ በኩል ሰፊ ክፍተትና እጥረት ስላሉበት ይህን ፈጥኖ ያሳካል ማለት ያዳግታል ምክንያቱም የአሰራር ስርዓቱ በዘላቂ የተረጋጋና የተቀናጀ መዋቅር ባለመዘርጋቱ ሁለት ድጋፍ ሰጪ አገልጋዮች ከሚኒባስ እስከ መለስተኛ አውቶቡሶች የከተማውን ስር የሰደደ የትራንስፖርት አገልግሎት ለመቅረፍ ይረዱ ዘንድ በልዩ ፍቃድ በተለያዩ መስመሮች ይንቀሳቀሳሉ እነዚህ አገልጋዮች ያለባቸው የአገልግሎት አሰጣች ችግር ባለፈው ክፍል ካነሳውት የከተማዋ ሚኒባስ ታክሲዎች ጋር ፍጹም አይለያይም ስለሆነም ዳግመኛ ተመሳሳይ ሀሳብ እያነሳው ከምነታረክ ክፍል አምስት ላይ ያቀረብኩት እንዳስሳ እንድታነቡት ብጋብዝ የተሻለ ይሆናል ሶስት አነስተኛ የኮንትራክት ታክሲዎች የትራንስፖርት ባለሥልጣን ዘመናዊና ቀልጣፋ የትራንስፖርት አገልግሎት እፈጥራለሁ ብሎ ሲያስብ ቁጥር አንድ የሚታሰቡት እነኚህ አነስተኛ ተሽከርካሪዎች መሆናቸው እርግጥ ነው ለዚህ ሐሳብ መነሻ የሆን ዘንድ ቁጥራቸው የበረከቱ አውቶሞቢሎችን አሰርቶ ለአገልጋዩ በረጅም ጊዜ በሚከፈል ብድር አስተላልፏቸዋል ይህ ተግባር ከተማው ላይ ልዩ ድባብ ፈጥሯል ሁኔታው በአዎንታዊና አሉታዊ ጎኑ የፈጠራቸው ተጽዕኖች እጥረቶችና ክፍተቶች በቀጣዮቹ ነጥቦች በአጭሩ ይዳሰሳሉ የከተማዋ የኮንትራክት ታክሲ አገልጋዮች ወደ አዲሶቹ አውቶሞቢሎች ተግባራቸውን እንዲለውጡ ሲደረግ የቀደሙት ታክሲዎች እጣ ፈንታ ግልጽ ሆኖ አልተነገረም አሁንም ነባሮቹ አውቶሞቢሎች ከአዳዲሶቹ ጋር አብረው ግልጋሎቱን እየተጋሩ ይገኛሉ ይህ ሁኔታ ታክሲዎቹን ይዘው ባሉት ላይ ከከተማ የመባረር ስጋት ፈጥሯል አገልግሎታቸውን ወደ አዳዲሶቹ አውቶሞቢሎች በቀየሩት ላይ ደግሞ ያልተገባ የገበያ ውድድርና የገቢ ማጣት ችግር አስከትሏል አዳዲሶቹን ተሽከርካሪዎች በዱቤ የተረከቡት አገልጋዮች ከፍተኛ ጫና ስላለባቸው እንዲህ ያለው ችግር ከፍተኛ ስጋት አሳድሮባቸዋል አዳዲሶቹ የኮንትራክት ታክሲዎች ላይ የተደነገገው ኪሎ ሜትርን ታሳቢ ያደረገው ታሪፍ አገልግሎቱ ላይ ጫና ማሳረፉም ሊታወቅ ይገባል ታሪፉ የከተማዋን ወቅታዊ የትራፊክ ጭንቅንቅ ያላገናዘበ የመለዋወጫና መሰል ግባት የገበያ ዋጋን ታሳቢ ያላደረገ ተገልጋይ አገልጋዩም ቆሞ እንዲጠብቀው በሚያደርግበት ጊዜ የሚባክኑ ሰዓታትን ከግምት ያላስገባ እንደሆነ አገልግሎቱ ላይ የተሰማሩት ሁሉ ይናገራሉ መንግስት ለዚህ የሚበቃ ምላሽ ያለው አይመስለኝም ለዘመናት በከተማዋ የኮንትራክት ታክሲ ታሪፍ ሲመራ የቆየው በአገልጋዩና ተገልጋዩ የግል ድርድር ነበር ዛሬም ታሪፍ ወጣ እንጂ ተቆጣጣሪ ስለሌለው አካሄዱ ያው ነው ተቆጣጣሪ ቢኖረው ኖሮ የቀድሞዎቹ አውቶሞቢሎች እንዴት ወደዚህ ስርዓት ማስገባት አልተሻለም ይህ መልስ የለውም አዳዲሶቹ የኮንትራክት ታክሲዎች በኃላፊነቱ የተወሰነ የግል ማኅበር ተደራጅተዋል ማኅበሩና አገልጋዩ ማኅበሩና ተገልጋዩ አገልጋዩና ተገልጋዩ ብሎም መንግስትና ማህበሩ እንዲሁም አገልጋዩ ተገናኝተው አገልግሎቱን በተቀናጀ ሁኔታ ለማሳለጥ የሚያስችል መስመር በፅንሰ ሐሳብና በቁሳቁስ ደረጃ አሰናድተዋል ነገር ግን አሰራሩ በተባለው መንገድ እየተከናወነ አይደለም ይህም የአገልግሎቱ አብይ ጉለትና ክፍተት ነው የአዲስ አበባ ከተማ ህዝብ ማመላለሻ የትራንስፖርት አገልግሎት ቀድሜ ካነሰዋቸው ዋና ዋና ጉለቶች በመነሳ ሲጠቃለል ዛሬም ድረስ ያልተፈቱ ቁልፍ ችግሮችን እንደያዘ ያለ መሆኑን ማስተባበል አይቻልም ይህን ለማረጋገጥ በመላ ከተማዪቱ ካሉ የትራንስፖርት መገልገያ ስፍራዎች አንዱ ስፍራ ብቅ ማለቱ በቂ ነው ዛሬም በርካቶች ለፀሐይና ዝናብ ተጋልጠው አገልግሎቱን ሲጠብቁና በሽሚያና ግፊያ ሲንገላቱ ይታያሉ አሁንም ቢሆን ከአገልግሎት ሰጪው እስከ አገልግሎት ተቀባዩ በርካታው ዘርፉን እያማረረ ሲናገር በአገልግሎቱ ርካታ ሲሳደብ በዚሁ ችግር ህይወቱ ሲሰናከል ይታያል ኢኮኖሚ እያደገ የከተማ ኑሮ እየተለጠጠ እንቅስቃሴም እየተስፋፋ ባለበት በዚህ ጊዜ የትራንስፖርት አገልግሎት ለሚፈጥሩ ጥያቄዎች ቀድሞ ባይደርስ እንኳን አብሮ መራመድ ካቃተው የሚያስተጓጉለው ነገር ብዙ ነው እስካሁን ባለበት ሁኔታ ዘርፉ ከተጫነው ችግር አንዳንዱን ፈጥኖ መፍታት እንደሚቻል ባውቅም በአጭር ጊዜ እንቅስቃሴና እርምጃ የሚፈታቸው ብዙ ጉዳዮች መኖራቸውን መደበቅ አልሻም እስካሁንም ሳይፈቱ የቀሩት አገልግሎቱ ወጥ አንድ አይነት ገጽታን የተላበሰ ግልጽና ተጠያቂ ብሎም ቋሚና ዘላቂ የአሰራር ስርዓት ባለመዘርጋቱ ነው የሚል እምነት አለኝ በመሆኑም ዘርፉ የሚመለከታቸው ባለድርሻዎች ፈጥነው ካልባነኑና በቅንጅት የሚመራ በሞቀ ቀዘቀዘ አቋሙ የማይናጋ ብሎም ለነዋሪው ተደራሽና መልስ ሰጪ የአሰራር ስርዓት ካልዘረጉ በዘመቻ ስራ ብቻ አገልግሎቱ ሊያሻሽሉ አይችሉም ትራንስፖርት ከታወቀ ደግሞ ሁሉም ሩጫ መታወኩ ልብ ሊባል ይገባል ያለ እንቅስቃሴ እድገት ያለ ሩጫ ስኬት ፈጽሞ አይታሰብም በቸር ያሰንብተን